አሁን ኢትዮጵያ ውስጥ ያለው የፖለቲካ ችግር ወይም የፖለቲካ ቀውስ ለማንም ሰው ማስረዳት የማይፈልግ ነገር አይመስለኝም። ምክንያቱም ሁሉም ሰው የሚነጋገረውም ሶሻል ሚዲያ ላይም ቲቪ ላይም ሁሉም ነገር ላይ ከዚህ ኢሹ ጋር የተገናኘ ነው እና ምንም የሪሃሽ ምናር ወይም እናስረዳው የምንደጋግመው ነገር የሚያስፈልግ አይመስለኝም። እና እነዚህ ነገሮች ለረጅም ጊዜ እየተጓተቱ የመጡ እንደዚህ አይነት ቀውስ ሊኖር እንደሚችል በተለያየ መንገድ ግልጽ የሆነበት በብዙ ነገሮች የሚያሳዩ ነበሩ እንደዚህ አይነት ቀውስ ሊመጣል እንደሚችል። እና እነዚህ ነገሮች ደግሞ በጊዜው መፍታት እንደሚያስፈልግ የሆነ ቀይ መስመር ሳይታለፍ በፊት ማስተካከል እንደሚያስፈልግ በጣም ብዙ ጊዜ እኛም ያለው ነው፣ ብዙም ሰው ያለው ነው። እና አሁን የተካሄደበት መንገድ ወዴት እንደሚወስድ በጣም ግልጽ የነበረ ነገር ነው። ምንድን ነው ከዚህ ኋላ ያለው ይህን ነገር እያመጣ ያለው ምንድን ነው ብለን ብንነሳ በብዙ መንገድ እንደ እኔ አስተያየት ስፔሻሊ ኢትዮጵያ በጣም ለየት ያለች ሀገር አይደለችም። ከኢትዮጵያ በላይ የተለያዩ ቋንቋዎች ያሉባት ሀገሮች አሉ። ከኢትዮጵያ በላይ በሃይማኖት በባህል የተለያዩ ግሩፖች ያሉባቸው ሀገሮች አሉ። ልክ እንደ ኢትዮጵያ በጣም ዝቅተኛ የእድገት ደረጃ ላይ የሚገኙ ሀገሮች አሉ። ልክ እንደ ኢትዮጵያ በጣም ትልቅ የሆነ የፖለቲካዊ አለመግባባት ያለባቸው ሀገሮች አሉ። በብዙ መንገድ ምንም አዲስ የሚያደርገው ነገር የለም። ኢትዮጵያ በብዙ መንገድ እንደሌላ ሀገር ነች። ይሄ ሆኖ በጣም የሚለየው ነገር ሌላ ሀገር የተለያዩ ግሩፖች ወይም ደግሞ እንደዚህ የፖለቲካ መሪዎች ብንላቸው አዎ በጣም ብዙ ነገሮች ላይ የማንግባባቸው ነገሮች አሉ። አዎ በጣም የሚያሳዝኑ የማንፈልጋቸው ነገሮች አሉ። አዎ በጣም ብዙ ዲማንድ የምናደርጋቸው ነገሮች ገና ያልተሟሉ አሉ። ግን ደግሞ እነዚህ ነገሮች 100% አሁኑኑ መውሰድ አንችልም። ምክንያቱም እንደዛ ልናደርግ ከሞከርን እኛ ተቀናቃኞችም እንደዛ ሊያደርጉ ይሞክራሉ። ሁለታችንም አናሸንፍም፣ ወይም ሶስታችን ወይም አስራችንም ወይም ሰማኒዎቻችንም አናሸንፍም። ግን ያው በማህል ሁሉም ሰው ሁሉንም ነገር ለመውሰድ እየሞከረ በማህል ጦርነት ይኖራል፣ ሰው ይሞታል፣ የኢኮኖሚ ይደክማል። ጸጥ ብሎ የማያባራ አስቸጋሪ ሁኔታ ላይ እንገባለን። እዛ ውስጥ ከመግባታችን በፊት ተቻችለን መኖር አለብን እና የሆነ ያህል ደግሞ ሰጠን መቀበል አለብን። የሆነ ያህል ደግሞ አሁን ሊሆን አይችልም፣ ይህን ነገር አንፈልግም፣ ግን እስኪሆን ድረስ እንጠብቃለን የሚባልበት ደረጃ ላይ ነው ያለው። ኢትዮጵያ ውስጥ ለየት የሚያደርገው እዚህ ደረጃ ላይ ወይም ይሄ አልተደረገም እና አልተወሰነም እና በብዙ መንገዶች ሁሉም ግሩፕ ሁሉንም ነገር መውሰድ ነው የሚፈልገው፣ ሁሉንም ነገር ማድረግ ነው የሚፈልገው። ሁሉም ሰው ሁሉም ያልተጎዳ በሆነ መንገድ ያልተቸገረ ሰው ወይም ግሩፕ የለም ኢትዮጵያ ውስጥ። ግን ደግሞ አዎ እኛም ተቸግረናል፣ አዎ በጣም ብዙ እኛን የሚያሳዝኑ ነገሮች አሉ። ግን ደግሞ እናንተም እንደተቸገራችሁ እና እንደተጎዳችሁ ማየት እንችላለን። ሶ ለምን እነዚህ ነገሮች አድሬስ ለማድረግ አብረን አንሰራም ወይም ደግሞ የሆነ ያህል ሰጥቼ ልቀበል የሚለው አይነት አሰራር ስለሌለ ነው እንደ እኔ አስተያየት እነዚህ ነገሮች የመጡ ያሉት። እና የርዕሰ አንቀጻችንም ይህን ነበር ለማንጸባረቅ የሞከረው። እንደውም ከዛም አልፎ አስተሳሰብን ወይም አሁን አንተ ባስቀመጥከው መንገድ እኔ የምወክለው ግሩፕ ብለው የሚያስቡት ወይም እኔ የምከተለው የፖለቲካ አስተሳሰብ ብለው የሚያስቡት እና ሌላ አመለካከት ያላቸው ሰዎች ጋር መነጋገር የሚለው ቀርቶ ጭራሹኑ አሁን የሌላ ግሩፖችን የመኖር መብት ራሱ አለመቀበል ጋር ነው። ከዛም አልፏል፣ ከዛም ወርዷል ነገሩ። ሁለታችን ቁጭ ብለን የተለያየ አስተሳሰብ አለንና እንነጋገር እና ሰጥተን እንቀበል የሚለው ጋለቅ ከዛ በጣም የወረደ ነው አሁን ያለው። አንተ ለመኖር ያለህን መብት አለመቀበል ያህል ደረጃ ነው እና ሌላ ሃይማኖት የሚከተሉ ሰዎችን፣ ሌላ ቋንቋ ያላቸው ሰዎችን፣ ከሌላ አካባቢ መጡ የሚባሉ ሰዎችን
በትክክለኛ ስማቸው እንኳን ጠርቶ መነጋገር ቀርቶ በኒክኔም ነው በስድብ ነው ሪፕሬዘንት የሚደረጉት ግሩፖች። አሁን ጋር የተከወነ በሶሻል ሚዲያ ላይ ሰዎች ሲነጋገሩ አንዳንድ ግሩፕን የሚወክሉ ሰዎችን የሚጠቀሙበት ቃል ራሱ በትክክለኛ መጠሪያ እንኳን አይደለም። እነዛን ሰዎች በሚያስከፋ ህልውናቸውን ዲግሬድ በሚያደርግ በሚያንቋሽሽ ጸያፍ የስድብ ስሞች ነው የሚነጋገሩት እንኳን። እና የሌሎችን የመኖር መብት እንኳን የማይቀበል ማለት ነው። በስማቸው እንኳን ሊጠራቸው በሚጸየፍ ቋንቋ ነው ንግግሩ አሁን ያለው። ይሄ ደግሞ ከዚህ በታሪክ ከታየ እንደዚህ ደረጃ ሲደረስ ቀጥሎ ወደ ኤትኒክ ክሌንሲንግ ወደ ጄኖሳይድ ነው የሚሄደው። እስከዛሬ ሌላ ሀገሮች እንደዛ ነው የሆነው። ኢትዮጵያ ላይ አይሆንም ብሎ ዝም ብሎ መገገም አይቻልም ማለት እንዳልከው ኢትዮጵያ የተለየች አገር ካለም ሁሉ የተለየች ሀገር አይደለችም። ሌላ ሀገር ላይ የሆነው ነገር እዚህ ሊሆን የማይችልበት ምንም ምክንያት የለም። እንደዚህ አይነት አስከፊ ሁኔታዎች የተከሰቱባቸው ሀገሮች የተሄደበት ፓተርን በደንብ እዚህ ሀገር እየታየ ነው አሁን። እና ያ ፓተርን በጣም ዴንጀረስ ደረጃ ሲደርስ ይሄ ነው ሰዎችን ዲግሬድ በሚያደርግና ምንድነው ሂዩማኒቲያቸው ሰውነታቸውን በማይቀበል ቋንቋ መነጋገር እና መስደብ ሲጀምር ክላሲፋይ ማድረግ ሲጀምር ቀጥሎ እነዛን ሰዎች መግደል ማጥፋት እየቀለለ ይመጣል። አሁን እዛ ነው የተደረሰው። ይሄ ደግሞ ምንድነው አሁን የሞራል ባንክረፕሲ ላይ ነው አሁን የሚታየው። ከፍተኛ የሆነ የሰው ልጅ በሰውነቱ ብቻ ሊኖረው የሚገባው የመጨረሻው ሌቭል ሚኒማል የሚባለው ትንሹ የሚባለው አንድን ሰው መሆኑን መቀበል እኮ ነው አይደለ? ከዛ ጀምረህ ነው ወደ ሌላ ነገር የሚቀየደው። አሁን እሱ ላይ ከዛ የወረደ ነገር ላይ ነው የሚታየው ዲስኮርሱ ያለው እዛ ላይ ነው። እና ይሄ የፖለቲካ ብቻ ጥያቄ ሳይሆን የሞራል መላሸቅ ስነት የፖለቲካ ብቻ አይደለም። ፖለቲካ አንድ ስቴፕ ወደ ላይ ነው እና ከዛም የወረደና የሞራል መላሸቅ የሚታይበት ነው። ይሄን እንዴት ነው መመለስ የሚቻለው የሚለውን ጥያቄ ነው አድሬስ ለማድረግ የሞከረው ርዕሰ አንቀጹ። አይ ቲንክ በኢትዮጵያ ሁኔታ ከፖለቲካል እንትን አልፎ ወደ ሞራል መላሸቅ የገባ ስለሆነ ብዙ ጊዜ እንግዲህ የሞራል መሪዎች ነው አሁን የፖለቲካል መሪዎችን ተስፋ የሚያስቆርጥ ሁኔታ ላይ ስለደረሱ አትሊስት የሞራል መሪዎች የሚባሉት ወይም የመንፈሳዊ መሪዎች የሚባሉት ይሄን ሊመልሱ ይችላል ወይ ወደሚለው ምናልባት የመጨረሻው ስቴፕ የሚባለው ጋር የደረስን ይመስለኛል። እኔ እንደማስበው ይሄ የሞራል መላሸቅ ነው የችግሩ መነሻ ወይም በጣም ወደ ተሳሰበ ነገር ይሄድ ነው ያስኬደን ያለው እሱ ነው የሚለው ነገር ትንሽ ሲምፕሊስቲክ የሆነ አስተያየት ነው የሚመስለኝ። ነገሩ መነሻው ከየት ነው የሚጀምረው የሚለው ነገር የፖለቲካን ጥያቄ አይመስለኝም። አሁን ያለንበት ቀጥሎ የሚመጣ ነገር ነው የፖለቲካ ጥያቄ፣ ቤዚክ ሂውማን ራይትስ ጥያቄዎች ላይ ነው ያለ ነው። እነሱ እንደ ፖለቲካል ጥያቄ ዲስጋይዝድ ሆነው የሚቀርቡበት ሁኔታ ነው ያለው እና እኔ የሚታየኝ እንደዛ እንደሆነ ነው። አሁን ቤዚክ ሂውማን ራይት ጥያቄ ላይ ያለ ነው። እነሱ ድናይ በሚደረጉበት ጊዜ ደግሞ በተለያዩ መንገዶች መብቱን የተነጠቀ ሰው ዞሮ የሌላ ሰው መብት የመንጠቅ ቴንደንሲ ይኖራል። ሴንቸሪስ ኦልድ የሆነ ኮምፕሊኬትድ የሆነ ፖለቲካል ኤትኒክ ዳይናሚክስ ባለበት ሁኔታ ላይ በቀላሉ እንደዚህ የሞራል እንትናችን ዝቅ ስላለ እሱን አድሬስ አለብን ማድረግ አለብን ከሚል እይታ በቀላሉ መፈታት የሚችል ነገር ነው ብዬ አላስብም። በተደጋጋሚ ደግሞ ሰጀስት እናደርጋለን ዲያሎጎች መኖር አለባቸው። ቢያንስ ሀገራዊ መግባባት ክርስቲያን ቅድም እንዳንሳው ቢያንስ በፖለቲካ መሪዎች መካከል የሆነ አይነት መግባባት ምንድን ነው የምንፈልገው ወዴት ነው እየሄድን ያለ ነው የሚለው ነገር ለማምጣት በተደጋጋሚ ሰጀስት ይደረጋል። ግን ሰጀስት ማድረጉ ያው ቀሎ ነው፣ ሰጀስት ማድረጉ ነው የሚቀለው እንጂ አክቹዋሊ መሬት ላይ ማውረዱ በጣም ከባድ ስራ ይመስለኛል።
በሶኮልድ ሪፎርም ከ3 አመት በፊት ሲመጣ መጀመሪያ አንቲስፔት ከተደረጉ ነገሮች መካከል አንዱ የፖለቲካ ናሽናል ዲያሎግ ይኖራል፣ በሪጅናል ሌቭልም በናሽናል ሌቭልም ዲያሎግ ይኖራል የሚል ነገር ተደጋጋሚ ፑሽ ሲደረግ ነበር። ያ ለምድሮ ፌል ያደረገው ብለን ካየን የራሱ ኮንሲኮንሶች ስለሚኖሩት ነው። ናሽናል ዲያሎግ ሲደረግ የተጠያቂነትን ጉዳይ ይዞ ይመጣል፣ የሚፈልገው ነገር ላይ መስማማት ይዞ ይመጣል። እሱን ለማድረግ ደግሞ በጣም መውረድ፣ ከፖለቲካም ጥያቄ ወደ ታች መውረድ እና የእውነትም ጀኑዊን ለመግባባት መፈለግ ይጠይቃል። አንድ ሰው ይቅርታ መጠየቅ ካለበት ይቅርታ መጠየቅ ይፈልጋል፣ መታሰር ካለበት መታሰር ይፈልጋል። ያንን ለማድረግ የሚያስችል ሲቹዌሽን ውስጥ ነው ያለ ነው። የሞራል መዋዠቁስ ህዝቡ ላይ ነው ወይስ መሪዎቹ ላይ ነው ያለው የሚለውን ነገር መመለስ ቢቻል ነው። አክቹሊ እንደዚህ በዚህ መንገድ ነው ዲያሎግ ማድረግ የምንችለው የሚለውን ነገር እኔ ግን ናሽናል ዲያሎግ ያለ ይመስለኛል። አሁን ትዊተር ላይ ያለ ይመስለኛል፣ ትዊተር ላይ ፌስቡክ ላይ ምናምን። እሱ ናሽናል ዲያሎግ ማንም ሰው ሀሳቡን መግለጽ ይችላል። ኮንቨርሴሽን እና ዳያሎግ ማለት ኮንቨርስ ማድረግ ወይም መመላለስ እና አክቹሊ ዲሰንት የሆነ ዳያሎግ ማድረግም የሚለያቸው ነገሮች አሉ አይደለ? አንደኛ ሞደሬት መደረግ አለበት። እኔ ትዊተር ላይ ዳያሎግ አለ ብዬ አላስብም። ጭራሽ ባንተር ነው ያለው። ልክ ቅድምም ጥበቡን ሳይነሳው ነበር እገሌ እንትና ነው ስም። እኔ ግን ላይክ የምለው በብዛት ከድሮ ጀምሮ ትልቁ ያለው ትችት ፖለቲካ ላይ በተለይ ደግሞ ዲሞክራሲ የለባቸውም የሚባሉ ሀገሮች ውስጥ በግልጽ ሀሳብን ማቅረብ አይቻልም የሚል ነበረ እና የዛሬ ያለፉት 10 ዓመታት እንደዚህ ሶሻል ሚዲያ የሚባል ነገር መጣ። ከዛ በላይ ሀሳብን በግልጽ መግለጽ የሚቻልበት መንገድ ያለ አይመስለኝም። ማንም ሰው ማንም ከትልቁ ከፕሮፌሰሩ ከሀገር መሪው ከሃይማኖት መሪው እስከ ታች ድረስ ሀሳባቸውን በግልጽ መግለጽ ይችላሉ እና ይህ ደግሞ ብዙ ላይክ ከዛ በላይ የተሻለ ሀሳብ መግለጫ መንገድ እኔ ላስብ አልችልም። እኔ ከሶሻል ሚዲያ ማለት ነው ሀሳብ መግለጽ ማለት ኮምፖነንቶቹ እንግዲህ የዲያሎግ ኮምፖነንት ሀሳብ መግለጽ ብቻ አይደለም ማለት ምን ወደፊት ያራመደ ወይም የጠቀመ ነገር አይተሃል ሰው ሀሳብ መግለጽ በመቻሉ? እኮ እሱን የሚለው እኔ ግን ናሽናል ዳያሎግ የለም ማለት አንችልም። ላይክ ናሽናል ዳያሎጉ እየተደረገ ነው። በጣም እስካሁን ድረስ በዓለም ላይ አይተነው የማናውቀው አይነት ነፃነት የሚሰጥ ፕላትፎርም አለ። እሱም ፕላትፎርም ለመጥፎ ነገር ነው የተጠቀምንበት አሁን ያለው እና ይህን ደግሞ እንዲሆን ያደረገው አንድ መንግስት ወይም አንድ ተቃዋሚ ፓርቲ ወይም አንድ ማንም ሰው አይደለም፣ ሁሉም ነው አንድ ላይ በጣም መጥፎ ነገር ያደረገው። ናሽናል ዳያሎግ ስንል ከዛ ሌላ ምን ሊያመጣ እንደሚችል እኔ እርግጠኛ አይደለሁም። ከዚህ ወደኋላ በደንብ ሄዶ ማየት ቢቻል የፖለቲካ ባህሉ ሀዲድ የሳተ የሚመስለኝ እዚህ በተማሪዎች ንቅናቄ የሚባለው በ1960ዎቹ ከሆነው ጀምሮ ነው። ምክንያቱም በዛ ጊዜ ለውጥ ያስፈልጋል፣ አገሪቱ የምትሄድበት መንገድ መለወጥ አለበት የሚለው ላይ ስምምነት የነበረ ይመስለኛል። ነገር ግን ምን አይነት ለውጥ ይደረግ ሲባል ጥቂት ኤሊት የሚባሉ ወይ ፖለቲካል መሪ የሚባሉት ከዛ በፊት የነበረውን ነገር በሙሉ ኮምፕሊትሊ ያንቋሸሸ፣ እስከዛ ጊዜ ድረስ አገሪቷ የነበራትን ባህልም ይሁን ሃይማኖታዊ ይሁን ፖለቲካዊ ይሁን ማንኛውንም ባህላዊም ሆነ የነበረውን እሴት በሙሉ ሙሉ ለሙሉ ውድቅ ያደረገ፣ ምንም አይነት ከዛ በፊት ለተደረጉ ምንም አይነት ፖዚቲቭ አስተዋጽኦዎች እውቅና የማይሰጥ፣ ሁሉ ነገር ምንድን ነው ልጁን ከነ ጣቢ ውሃው መድፋት በሚመስል መልኩ የወረወረ እና በጥቂት ተማሪዎች ጠቅላላ በ24 ሰዓት ውስጥ የ3000 ዓመት ችግር የሚፈቱ አድርገው ራሳቸውን በማሰብ ከዛ ጀምሮ የነበረው ነገር የተጀመረው የፖለቲካ ዲስኮርስ ምንድን ነው? አንድ ጥቂት ሰዎች አንድ እነሱ የሚሉት ትክክለኛ መስመር
ብቻ ለሀገሪቱ ሙሉ ለሙሉ መፍትሄ እንደሚያመጣና ከዛ ውጪ ያለው ሐሳብ በሙሉ የሚያነሳሰው በሙሉ ጠላት ተደርጎ የሚታሰብበትና የሚገደልበት የፖለቲካ ባህል የተጀመረው ያኔ ነው። ለምሳሌ በትምህርት እናቁምና አናቁም ለውጥ ለማምጣት ትምህርት ማቆም ነው ትክክለኛው ተብሎ ከተታሰበ ትምህርት ማቆም የለብንም የሚሉት ሰዎች በመስኮት የሚወረወሩበት ማለት ነው። ታው ሃይ ስኩል ተማሪዎች ከዛ የጀመረ ነው። በኋላ ያ በሂደት ያደገ ወደ ቀይ ሽብር፣ ነጭ ሽብር፣ ምናምን ሽብር አሁን ደግሞ የለየለት ምንድነው ምን ሽብር ነው ይባላል። ቀለምም መስጠት አይቻልም ያውኑ ቀስተ ዳመና ሽብር ካልሆነ በስተቀር አንድ ብቻ ቀለም ሊሰጠው ሁሉ የማይችል ማለት ነው። ጋር በዲፋይን ማድረግ ዝም ብሎ ሽብር ነው አሁን ደግሞ የተደረሰውና ምናልባት የሞራል ዝቅጠቱ በጣም የወረደው አሁን ቀደም ሲል የነበሩት የፖለቲካ ሐሳብ ያነሳ ሰው ላይ ነበር የሚወረወሩት እነዛ ነገሮች። አትሊስት አንድ አቋም ያዘን ሰው አቋሙን ባለመደገፍ መግደል ይሄ ትክክል ባይሆንም ቢያንስ ግን አንድ ሰው አቋም ስኪዝ የሚጠበቅበት ነበር። አሁን ህፃናት ሽማግሌዎች ስለሚወራው ነገር ምንም የማያውቁ መንገድ ላይ የሚገኙ ሰዎች መግደል ለፖለቲካ አቋም የሚያዝበት ላይ ደር ግን ይሄ የሞራል መንሸራተት ነው። መንሸራተቱ ምንድነው? ይሄ በማንኛውም ሃይማኖት በማንኛውም any kind of organized thought በማንኛውም ይሄን ነው የምከተለው በሚል ለምሳሌ ቀደም ሀው የተከሰተው አለ የhuman rights መጣስ ነው እንደዚህ የሚያደርገው። አዎ human right የተጣሰብኝ የሚለው ሰው at least human የሚለውን value ወስዶ ነው አይደለ? አንድ ሰው ሰው በመሆኑ ብቻ ምንም ሌላ ባይማርም ምንም ለሀገር ኮንትሪቢዩት ባያረግ ምንም ባይሆን ሰው በመሆኑ ብቻ ሊጣስበት ሊነካበት የማይገባው rights አሉት መብቶች አሉት የሚል አስተሳሰብ ነው አይደለ? አሁን ኮያ ተጥሷል። የተጣሰው አንድ ሰው በሰውነቱ ሊያገኝ የሚገባው ሚኒመም የሚባለው ዝቅተኛውን መብት እየተነፈገ ነው ያለው። ትልቁ የሰው መብት ኮ የመኖር መብት ነው አይደል? የመኖር መብቱ የተነጠቀ ሰው ምንም ሌላ መብት ሊኖር አይችልም። you know እና ምንድነው እስከዛሬ በታሪክ የምንረዳው ተጨቁኗል የሚባሉ የህብረተሰብ ክፍሎችን ነፃ እንዲወጡ ትልቅ አስተዋጽኦ ያበረከቱ መሪዎች በሙሉ በታሪክ ብናያቸው ከፍተኛ የሞራል ልዕልና ያላቸው ሰዎች ናቸው። you know Martin Luther King Jr. ማህተማ ጋንዲ፣ ኔልሰን ማንዴላ ጥሩ ማንኛቸው የተጨቁኗል የተባሉ ህዝቦችን መርተው ወደ ተሻለ ነፃነት ያደረሱ ሰዎች የሚታወቁት ሙቭመንታቸው ውስጥ ያሉ ተከታዮቻቸውን በከፍተኛ ሞራል በማነጽ የአሜሪካ ውስጥ በተደረገው የሲቪል ራይትስ ሙቭመንት ጊዜ እና ማርቲን ሉተር ኪንግ ትልቁ ጊዜያቸውን የሚያጠፉት የነበረው የሚገዳደሯቸው ሰዎች ጋር ባለ ነገር አይደለም። የሙቭመንቱ ትልቁ ጥንካሬ የነበረው የራሳቸውን ሙቭመንት ተከታዮች ዲሲፕሊን ማስተማር ላይ ነበር። ነን ቫዮለንት ሙቭመንት ነው ነፃ የሚያወጣን የሰላማዊ ትግል ነው ብለው ሲሉ ትልቁ እና ማርቲን ሉተር ኪንግ ትልቁ ጊዜያቸውን የሚያጠፉት የነበረው ማርች ለማድረግ የሚመጡትን እነሱ የጠሩት ሰላማዊ ሰልፍ ላይ የሚሳተፉትን ሰዎች የሚያሰለጥኑታቸው ዲሲፕሊን በማሳየት ነው። ዲሲፕሊኑ ምንድነው? ሲመቷችሁ መልሳችሁ አትምቱ፣ ሲሰድቧችሁ መልሳችሁ አትስደቡ የሚለውን ትሬኒንግ ላይ ነው ብዙውን ጊዜ ያጠፉት፣ ብዙውን ሪሶርስ ያጠፉት። አንዲሲፕሊን የሆነ ሞብ ወደ ሌላው መላክ መሪነት አይደለም፣ አሸባሪነት። ኢትዮጵያ ውስጥ ግን እሱ ነው በተደጋጋሚ መሪ የሚባሉት ሰዎች ሂዱና ግደሉ ሂዱና አቃጥሉ የሚሉ ናቸው። ይሄ ተይዞ የትም አይደረስም። ይሄን በደንብ በግልጽ መነጋገር የሚያስፈልገው ጉዳይ ይሄ ነው። በብዙዎች ዘንድ የሚሞካሹ አሁን የሚሞካሹ መሪዎች ረብሻ መሪዎች ናቸው፣ ረባሾች ናቸው እንጂ የሚከተሏቸውን ሰዎች በዲሲፕሊን በሞራል ያነጹ አይደሉም። ራሳቸውም ዲሲፕሊን የላቸው። የሚናገሩት ነገር ራሱ ጥላቻን የሚቀሰቅስ አንዱን ካንዱ የሚያባላ ነው እንጂ you know እንዲሰምተው ኢንስፓየር የሚያደርግ ኢምፕሬስ የሚያደርግ እኔ መሪ እዚህ ሀገር ውስጥ እኔ እስካሁን አላየሁም የለም። በጠቅላላ ራሳቸው የሞራል ዝቅጠት ውስጥ ያሉ ሌሎችን ወደ ቁልቁለት የሚመሩ ሰዎች ናቸው። መሪ ለማለት አይቻልም። እነዚህ part of the mob የሆኑ ናቸው እንጂ እንኳን የተጨቆኑ ሰዎችን አንስተው ወደሚቀጥለው ሌቭል ሊወስዱ
በሰላም የሚኖሩትን ሰው ወደ ታች የሚወስዱ ይሄ መቆም አለበት። እነዚህ መሪነን ብለን የሚያስቡ ሰዎች ቆመው አሁን መምራቱን ትተው የራሳቸውን ለምንድን ነው የተነሳሁት ምንድን ነው ማረገው የሚለው ራሳቸው መጠየቅ ያለባቸው ፖይንት ላይ ያለ ይመስለኛልና ህዝቡ ከመሪዎቹ የተሻለበት ሀገር ነው። ስለዚህ ይሄ በጣም ችግር እንደዚህ ብዙ ጊዜ ያለው በየጎሮ የምናየው እነሱ ናቸው እንደዚህ የሚያረጉት እነሱ ናቸው እንደዛ ምናምን ነገር በጣም ብዙ ጊዜ የምናየው ነገር ነው። እኔ አይቻላቅም እስካሁን ደስ ችግሩ እኮ ከኛ ነው ብሎ ዞር ብሎ የራሳቸውን ተከታዮች እንደዛ የሚሉ የሉም። አሁን ልክ እንደ አሁን እንደ እንትንም አይደለም እንደ ሙከራም የለም ለአንድ ለራስ ተከታይ መዘመር ነው እንጂ ከዛ ለመውጣት ራሱ ፍላጎትም እንቅስቃሴም ምናምንም አላይም ብዙዎቹ ትተውታልና ለዚህም ነው ልክ አሁን ብዙ ጊዜ ያው በዛምት ጻፍ ነው ርዕስ አንቀጽ ላይ ትችት ቀርቦብን ነበር ለምንድነው ከፖለቲካ ወጣችሁ ስለ ሃይማኖት መሪዎች ይሄን የሞራል ልናልከውን ነገር እንዲያመጡን ለምንድነው የምንጠብቀው ፖለቲካና ሪሊጅን ማደባለቀ ወንም ወይ ተብለን you know ልንተች የምንችልበት ሁኔታ አለ እና አንደኛው እሱ የሚመነጨው ይመስለኝ እንደዛ ያለበት ምክንያት እኔ አሁን ከማየው የፖለቲካ ተንታኝ አክቲቪስት መሪ ከነሱ ሊመጣ የሚችል ሶሉሽን አለ ብዬ አላምንም። ሁሉም ያባባስ ሆኖ እንጂ የሚሄደው የሆነ ያስተካከሉ ወይም ደግሞ ነገሮች ለመፍታት እየሞከሩ ወይም ደግሞ እስካሁን ድረስ የመጡበት መንገድ አይተው ምናልባት እስካሁን ድረስ የመጣውበት መንገድ ትክክል አይደለም ስለዚህ መንገዴ መቀየር አለብኝ የሚሉ ብዙም እኔ አላጋጠመኝም አላይም። ለዛም ነው አንድ የሞራል ልና አሁን ኢትዮጵያ ውስጥ በጣም ሃይማኖታዊ የሆነ ህዝብ ነው በጣም ብዙ ፖሎች ጋሎፕ ፖል ይባላል በጣም ኢትዮጵያ በጣም ላይ ነች ለሃይማኖት በግል ህይወቴ ውስጥ በጣም ብዙ እንትን አለው የሚሉ ኢትዮጵያ አንዷ ነች። እንደገና ደግሞ በዌስተርን ዲሞክራሲ አስተሳሰብ ወይም በሊበራል ዲሞክራሲ አስተሳሰብ ሃይማኖት ምንም አይነት ቦታ የለውም። የሰው ልጅ በኢንስቲትዩሽኖች በሩል ኦፍ ሎ በሄ በኢንላይትመንት ከኢንላይትመንት የመጡ በብዛት ለዩሮፒያኖችና ለአሜሪካኖች የሚቀል እንትን አለ። ምክንያቱም አብሮ ከባህላቸው ጋር ምናምን ኢንተግሬትድ የሆነ ነው፣ ከታሪካቸው ጋር ኢንተግሬትድ የሆነ ነው። እኛ በግሪስ በሮም እና በዌስተርን ኢንላይትመንት ያለፈ ህብረተሰብ አይደለም ያለን አፍሪካ ውስጥ በአጠቃላይ። ከእሱ ጋር ለምን ግዴታ ልክ እንደዛ ነው መሆን ያለበት ማለት ያለብን አይመስለኝም። ምክንያቱም አንዳንድ ነገሮች መተው ኢትዮጵያ ውስጥ ወይም ኢትዮጵያ ያሉ ሀገሮች ላይ ሊተገበሩ ሲሉ አንዳንድ ነገሮች መስተካከል ያለባቸው ይመስለኛል። እና የሃይማኖት መሪዎችም ከተለያዩ የፖለቲካ ስቴት ወይም ከተለያዩ ፖለቲካ ውስጥ የመጡ የሃይማኖት መሪዎች የሆነ አይነት ኮንፈረንስ ቢዘጋጅ እና እነሱ የተለያዩ ሰዎችን አንድ ላይ ማምጣት ይችላሉ ወይም ደግሞ ሊችሉ ይችላሉ ወይም ደግሞ እንደዛ ሙከራ ይደረግ ስንል ይህ የሚመነጨው አሁን ያለው የፖለቲካ ላይ ያሉ ሰዎች ብዙ ነገሮችን ወደ መጥፎ ነገር እየወሰዱ እንጂ ወደ ጥሩ ነገር እያመጡ ስላልሆነ ስለማናያቸው ነው እንደዚህ ሲያደርጉ ማለት ነው። እና ከዛ ይመነጭ ይመስለኛል። እና ይህንንም ነው ለማንጸባረቅ የሞከርነው። እኛ ደግሞ የመጀመሪያዎቹ አይደለም እንደዚህ ስንል የተለያዩ የእርስ በእርስ ግጭቶች አንድ የጠቀስ ነው አለ። አሁን ለምሳሌ ሞዛምቢክ ውስጥ እንደገና ደግሞ በጣም ብዙ የላቲን አሜሪካ ሀገሮች ውስጥ ኤልሳልቫዶር፣ ጓትማላ ምናምን የመሳሰሉ ውስጥ የእርስ በርስ ግጭቶችን ለመፍታት እንደዚህ አይነት ኮንፈረንሶች በማዘጋጀት እንደዚህ አይነት ሰዎችን ከተለያዩ የፖለቲካ አስተሳሰብ አንድ ላይ እንዲመጡ የማድረግ በጣም ብዙ የተጫወቱ አሉ። እኛ ጋርም ከተለያዩ ሃይማኖቶች የተውጣጡ የሃይማኖት መሪዎች ይህንን የጎድሏል የምንለውን የሞራል ልዕልና ሊያመጡ ይችላሉ ብለን ከማሰባችን ነው እንደዛ ያልነው እኛም ፎርችን።
አሁን ደሞ አሁን በጣም ብዙ ተከታይ ያላቸው ሁለቱ ትልልቆች ሃይማኖቶች በኢትዮጵያ ውስጥ በኦርቶዶክስም በእስልምናም የጾም ጊዜ ነው። አሁን ሁሉም እዚህ ዓለም ላይ ያሉ ሃይማኖቶች የጾም ጊዜ ያላቸው ምንድነው የጾም ዓላማው ሁሉ ቀን የሚያደርጉ ምን ሰዎች ሁሉ ቀን ከሚያደርጉት የቀን ተቀን ሩጫ ቆም ብለው የተወሰነ ጊዜ ወስደው ለኢንትሮስፔክሽን አላለም ወደ ውስጥ ራስን መመርመር ይሄ በቡዲዝም ሆነ ኮንፊሽየስም ክርስትና ሙስሊም በሁሉም ሃይማኖት ይሄ አለ። ይሄ ያለበት ምክንያት የሰው ልጅ አንዳንዴ ቆም ብሎ ማስተዋል ስለሚያስፈልገው ነው። ቆም ብሎ ምን ያረኩ ነው ብሎ የመመርመር አለበት ራሱን አካሄዱን የሚባል ነውና በአጋጣሚ ደግሞ አሁን በሁለቱም ትላልቅ ሃይማኖቶች የጾም ጊዜ ነውና ምንድነው የጾም ጊዜ ማለት ነገሮችን ቆም ብሎ ማሰቢያ ጊዜ ማለት ነው። ከየት እየመጣው ነው ወዴት እየሄድኩ ነውና በዚህ መንገድ ከቀጠለ የት ነው የሚደርሰው የሚለውን ማየት የሚያስፈልግ ጊዜ ስለሆነ ምናልባት ይሄን ሞመንት ይሉ እንደው ቢጠቀሙ እና የሃይማኖት መሪዎች የመጀመሪያውን ኢኒሼቲቭ ወስደው ወደ ናሽናል ዳያሎግ አትሊስት ሊወስደን የሚችል አገሪቱን ከጥፋት ሊመልስ የሚችል የመጀመሪያውን እርምጃ እንደው በነሱ በኩል ቢወሰድ አሁን ብዙ ደሞ የምንላቸው ነገሮች እንደ አማራጭም ሌላ አማራጭም የለም አይደለም ላይክ አሁን እኔ የማየው ነገር ማንኛውም ግሩፕ ሙሉ በሙሉ ማሸነፍ አልቻለም ነው እና የሆነ ሁሉ ማሸነፍ ማለት ላይክ ሁሉንም የፈለገውን ነገር ማድረግ አልቻለም ነው። የሆነ ያህል ይሄዳል ግን ይመለሳል ነው። የኔ ግሩፕ የሆነ የሚፈልጋቸው ነገሮች አሉ ግን ሁሉም የሚፈልገውን ነገር ላስደረጋቸው አልቻልኩኝ። የሃኛው የሚፈልገው ግሩፕ እንደዛው ስመጥቀስ ላልፈለኩ ነው። እና ሁሉም የግልጽ የሆነ ያለው ነገር የሚመስለኝ ማንንም ሙሉ በሙሉ ማሸነፍ እንደማይችል ነው። እና የአብሮ ተቻችሎ ከመኖር ሌላ ምንም አይነት ላይክ ተያይዞ መጠፋፋት ወይ ተያይዞ መጠፋፋት ነው ወይ ተቻችሎ መኖር ከሁለቱ ሌላ መሃል ላይ የሆነ ነገር ያለ አይመስለኝም። አሁን በአሁን በምናየው ነገርና ይሄ መቻቻል ያስፈልጋል የምንለው እንዳማራጭም ሊወሰድ አይችልም። ወይ ህዝቡ ተቻችሎ ይኖራል ነው ተያይዞ አንድ ላይ ይጠፋል። ሶ አሳምሽናችን እነዚህ ግሩፖች ተቻችሎ መኖር አይፈልጉም። አንዱ የራሱን ወይ የበላይነት ማስጠበቅ ወይ አንደኛው የራሱን የበላይነት ማስጠበቅ ይፈልጋል የሚለው እስካሁን ያለው አመራሮቹ ሰዎች አይመስልም። ግን አሁን በዚህ አገር የፖለቲካ አመራር ላይ ያሉ ሰዎች በሁሉም ሳይድ ሙሉ ለሙሉ የበላይነትን የመውሰድ አለብኝ አው ግን ሙሉ በሙሉ የበላይነት መውሰድ አለብኝ ብሎም ያን መውሰድ የሚችልም የለም። አው ግን አትሊስት ሞከረ ያለው እሱ እኮ ግን ላይክ ጸጥ ብሎ ሙከራው ሁሉም የሞከረ አንድ ላይ የጠፋ ነው እና ማንንም ሙሉ በሙሉ የበላይነት ማግኘት እንደማይችል የሚታወቅ ከሆነ ያወቅ ነው የመጣን ከሆነ ብቻኛው ያለው አማራጭ ተቻችሎ መኖር መስለኛል። የባይ ዘ ዌይ ያልኩ ያለሁት እኔ ሰላም የሚፈልግ ሰላም የማይፈልግ ሰው አለ ያልኩኝ አይደል። ብዙ ሰው ሰላም ይፈልጋል። ችግሩ እንዴት ነው እዛ ደረጃ ላይ ማምጣት የሚቻለው? የትኛውን ነው ሰጥቶ መቀበል የሚቻለው የሚለው ላይ መሰለኝ እንጂ አሁን የሆነ ያለውን ነገር ያያየ አረ ይሄ ተመችቶናል አሪፍ ነው በዚህም ቀጥል የሚል ያለ አይመስለኝም። እንግዲህ ባነሳው ሀሳብ ላይ ያለኝ ቅሬታ ሁለት ነገር ነው። አንደኛው ያለው አት ዲስ ፖይንት ያለው መፍትሄ ይሄ ነው የሚመስለኝ ይሄ ብቻ ነው የሚለው ነገር ነው። ይሄ ብቻ ያለው መፍትሄ አይመስለኝም ማለት ከሞራል ፐርስፔክቲቭ ህዝቡን ወይም የፖለቲካ መሪዎችን የሞራል ዝቅጠት ከፍ ማድረግ የሃይማኖት ተቋማት ወይ ሃይማኖት ሰዎች ኢንቮልቭመንት ነው ያለው አማራጭ የሚለው ነገር ተገቢ ነው ብዬ አላስብም። እሱ ብቻ አይመስለኝም ብቻኛው አማራጭ። ነገሮችን የምናይበትን መንገድ ሜቢ ማስተካከል እኔ እንግዲህ
በጣም ነገሮቹ አክሽኖቹ ኤክስትሪም ስለሄዱ የሰዎችን የግሩፖችን ጥያቄ ዲስቶርት አርጎት ሊሆን ይችላል ኤንድ ደሞ የፖለቲካ መሪዎች ለህዝቡ አውቀላለው የሚሉት ነገር በጣም ስላለ እሱም የህዝቡን ጥያቄ ወይም ደሞ ተገቢ ነው ለሰው ልጅ መብት ያስፈልጋል ነው የሚላቸው ነገሮች እሱም ዲስቶርት አርጎት ሊሆን ይችላል ከፖለቲካ ፍላጎቶች ጋር በተደጋጋሚ መሰለ የፖለቲካ አመራሮች ወይም የሆነን ግሩፕ ሊድ የሚያደርጉ ሰዎች ፖለቲካል ፓወር ነው እንጂ አክቹሊ ጀስቲስ ፈልገው አይደለም የሚል ነገር መሰለ እሱ ነገር ዲስቶርት አድርጎት ሊሆን ይችላል እንጂ መሬት ላይ ያለው ጥያቄ እኔ በላይ ሆን ምናምን የሚል ጥያቄ አይመስለኝም። ምናልባት አንደኛ ነገሮችን የምናይበትን መንገድ ከማስተካከል ሁለተኛ ደግሞ ፖለቲካ መሪዎችን በትክክለኛው መንገድ አካውንታብል ከማድረግ አንጻር ሶስተኛ ደግሞ ተከታዮችን ወይም ህዝብን ማለት ኦቨርናይት የሚሆን ነገር አይደለም ግን አዌርነስን ትምህርት በሰፋ ቁጥር እኛ እዚህ ቁጭ ብለን እየተነጋገርን ያለ ነው እና የሆነ ቦታ ሆነን እየተጋደልን ያልሆነው ቱ ሰም ኤክስተንት ትምህርት ኤክስፖዠር ምናምን ስለነበረ ነው አይደለ እሱን ደግሞ ለተከታዮችም እንዲመጣ ማድረግ ቀዳሚ መፍትሄዎች መሆን አለባቸው ብዬ አስባለሁ። እኔ ከስተመሪ ነገሮች ወይም ሪሊጂየስ ነገሮች ዲስከሬጅ ይደረጉ የሚል በተለይ ደግሞ ከስተመሪ ነገሮች ሀገር በቀል የምንላቸው ከስተመሪ ነገሮች ዲስከሬጅ ሰላም ብዙ አይነት ባህሎች አሉ ሰላም ማስፈኛ ምናምን ምናምን ከስተመሪ ነገሮች ማአት ነገሮች አሉ እነሱ ዲስከሬጅ ይሆኑ የሚል አቋም የለኝም ግን ደ ሞራል ፍሬምወርክ ቢሃይንድ ኢት ሪቫይዝ መደረግ አለበት። ምን የሃይማኖት አባቶች የሞራል እንትን ስንል የእነሱንም እኔ እንደሰው መጠየቅ መብታለኝ የሞራል እንትናቸውን የእነሱንም ጠይቃለሁ እስከየት ድረስ ነው የሪሊጂየስ ሞራል ፍሬምወርክ ለሀገርን ለማስተዳደር ነው ወይም ሰላምን ለማስፈን እና የህዝብን ሞራል ከፍታ ለማምጣት እስከየት ድረስ ነው የሚሄደው ቢለው ጥያቄ ውስጥ እከታለሁ። እኔ ደግሞ አዘ ፐርሰን ኤክስትሪምሊ የሴኪላሪዝም አድቮኬት በመሆኔ ጥግ ድረስ መሄድ እስካለብ ድረስ ነገሮች ሴኪላር መሆን አለባቸው ሴፓሬት መሆን አለባቸው ብዬ አስባለሁ። ምክንያቱም እንደዚህ አስተሳሰቦች ሲመጡ የተለያዩ ነገሮችን ይዞ ነው የሚመጣው በሞራል ፍሬምወርክ የተለያዩ ሀሳቦችን ይዞ ነው የሚመጣው። እዚህ ሜይ ቢ ግን ሳማፕ የሚያደርገው ነገር ኦልተርኔቲቭ ሶሉሽኖች መፈለግ እንደዚህ ብዙ ነገር ተሞክሮ ስትሬት ፎርዋርድ የሆኑ ነገሮች እንትናን ማሰር እንትናን እንደዚህ ማድረግ ህግ ማውጣት የሆነ ቦታ መፍቀድ ሰው ሰላማዊ ሰልፍ ሲመጣ እንካችሁ ምናምን ማለት ተሞክሮ ሊሆን ይችላል። በጣም ስትሬት ፎርዋርድ የሆኑ ነገሮች ናቸው ግን ሜይ ቢ ኦልተርኔቲቭ የሆኑ ነገሮች ነገሩ የምናይበትን መንገድ እኔ አይ አም አባቭ ኤንድ ቢዮንድ ኤትኒክ ስታንድ ፖይንት ምናምን ማለቱ እንትን መለስ ብሎ ደግሞ መሬት ላይ ያለው ነገር ምንድን ነው? የህዝብ አክቹዋሊ የህዝብ ጥያቄ ምንድን ነው? የፖለቲካል መሪዎች ጥያቄ ምንድን ነው? እነሱን መለየት ምቻል ኦልተርኔቲቭ ሶሉሽኖችን መፈለግ ምንችል ይመስለኛል ቢፎር ጎይንግ ኢንቱ ስፒሪቹዋል ኢንተርቬንሽን። አሁን አይ ቲንክ አንዱ ነገር ምንድን ነው ጥያቄዎቹን የሉም ወይም ዲስካውንት ማድረግ አይደለም ለጥያቄዎቹ መልስ ፍለጋ የሚከሄድበት መንገድ እሱም ኢኳሊ ኢምፖርታንት ነው። እንዴት ነው እነዚህ ጥያቄዎች መመለስ ያለባቸው? አሁን ይሄ የ60ዎቹ ችግር የፈጠረብን ለሀገሪቱ መስመር መሳት ትልቁ ሀዲድ የተሳተው እዛ ላይ ነው የሚለው ምንድን ነው? ጥያቄዎቹ ትክክል እስከሆኑ ድረስ ለነዛ መልስ የሚገኘው ባይ ኤኒ ሚንስ ኔሰሰሪ በማንኛውም መንገድ ይሄ ታክቲካል መሆን የሚባለው ነገር የሞራል ሴቶችን የጣሰ ነው የሰው ልጅን መሰረታዊ ክብር የሚያጎድፍ መብቱን የሚገፍ ነገር የኔ ሰው እስካረገው ድረስ የኔ ፖለቲካል መሪዎች እስካረጉት ድረስ ለኛ ፖለቲካል ጥያቄዎች መልስ የሚያስገኘው መንገድ ላይ እስከወሰደን ድረስ ግድ የለም will use any means የሚለው አስተሳሰብ ነው ችግር የፈጠረው ብዬ ነው የማስበው። ጥያቄዎቹን ዲስካውንት ማድረግ አይደለም ጥያቄዎቹ የሉም ማለት አይደለም ነገር ግን እነዛ ጥያቄዎች የሚመለሱት actually ወደዛ መልስ የሚያደርሰው ትክክለኛው መንገድ ዘላቂ መፍትሄ የሚያመጣው ትክክለኛው መንገድ ለነዛ ጥያቄዎች መልስ ለማግኘት የሚደረግበት ሙከራ ሁሉ you know ሞራላዊ ልዕልናውን የተጠበቀ ሲሆን ነው።
እነዛን ለማድረግ የሚደረጉ you know ይሄ ለምሳሌ you know የጣላፌ ጣላት ሁሉ ወዳጄ ነው የሚባሉ አይነት ግንኙነቶች አይ ታክቲካል ስለሆነ ነው እናደርገው የሚባሉ ነገሮች ይሄውና ባለፈው 40 አመት የህዝብን ጥያቄ ወደ መልስ አላመጡም ሌላ ችግር እየፈጠሩ ነው የሄዱት የባሰ ስለዚህ ሞራላዊ ለእልና በሌለው መንገድ የሚደረግ ትግል ሞራላዊ የበላይነት ያለው መልስ ይዞ ሊመጣ አይችልም ለህዝብ ይሄን ነው ሰው መቀበል ያለበት ለምሳሌ ባለፉ የታዩ ነገሮች ነበሩ ለምሳሌ you know ምርጫ ላይ ለማሸነፍ የህዝብ ድምጽ እንዲያጭበረብርልህ የላከው ካድሬ you know የድምጽ ኮሮጆ ውስጥ የውሸት ወረቀት ያስሞላው ካድሬ ነገ ተመልሶ ኪሱን በጉቦ ገንዘብ ሲሞላ ተው ብትለው ይስቅብሃል እንጂ ሊያከብርህ አይችልም አይደለም እንዴ ስለዚህ ፖይንቴ ምንድነው የፖለቲካ ጥያቄዎችን ለማራመድ ተብሎ የሚወሰዱ ጊዜያዊ ትክክለኛ ያልሆኑ ነገሮች ዘላቂ የሆነ ትክክለኛ መፍትሄ ሪፕሬዘንት እናደርጋለን እንደምንለው ህዝብ ሊያመጣ አይችልም ይሄ ደግሞ ለዚህ ነው የሞራል ላይ ተመላልሶ ይሄደውና ምንድነው ምናልባት የስቱደንት ሙቭመንቱ ያን ትልቅ የሳተው በህዝቡ ቁመና በህዝቡ ባህል በህዝቡ you know በህዝቡ ልክ ያልተሰፋ መልስ ይዞ ስለመጣ ነው ማለት በሰፈር እርቅ ለሚያምን ህዝብ የማርክሲዝም ሌኒኒዝም ውይይት ነው የመጣለት ሁለቱ ዲስኮኔክት ነበር ስለዚህ መፍትሄ ሊያመጣ አልቻለም ስለዚህ አሁንም ህዝቡ በሚያምነው ህዝቡ በሚቀበለው ሜካኒዝም በባህሉ በራሱ በውስጡም በቋንቋው በሙሉ በሚያቀው መንገድ ተመልሶ ከዛ ጀምሮ ቢልድ ማረክ ይሻል ይሆናል እዛ መሰረት ላይ ማነጽ ይሻል ይሆናል ይሄ ከውጪ ተሰርቶ ተሰፍቶ የመጣ ልብስ ከመናለብሰው በልኩ የተሰፋ በልኩ የተሰራ ነገር መፈለግ ይሻል ይሆናል ከሚል ጭንቅ ይመስለኛል